መገደል በሁለት በኩል የሚባለው እኔ የማውቀው እንግዲህ በኦሮሞ በኩል በተለይ ትንሽ ባለኝ ኢንፎርሜሽን በመንግስትም በኦሮሚያ ክልል መንግስትም በወቦም በኩል ወራን ብልሱማ ኦሮሞም በኩል ከማውቃቸው ነገሮች ለወሎ ሕዝብ ከፍተኛ የሆነ ፕሮቴክሽን ለማድረግ የሚደረግ ጥረት እንዳለ ነው የማስተውለው። እስካሁን ድረስ እንግዲህ ኢንፎርሜሽን የተዛባ ከሆነ አላውቅም። አንዳንዶች ግጭትን ለማባባስ እና እዛ አካባቢ ላይ ያሉትን ነገሮች አጋኖ ለማሳየት አማራ ክልል ውስጥ እንደመኖሩ መጠን የተለያዩ ድራማዎች እንደሚሰሩም ደግሞ አውቃለሁ። ሶ አት ኤንድ ኦፍ ዘ ዴይ እኔ ለምን ይገደላል ወሎ ብቻ ስለሆነ ሳይሆን ማንኛውም ሰው አማራም ክልል ያለ ትግራይም ያለ ማንም ሰው ኦሮሚያም ማንም ሰው አይገደል። ሰው በመግደል የሚሰራ የፖለቲካ ድራማ ይቁም ትልቁ አላማዬ ነው። እኔ እዚህ ያለሁት እንደው ከእናንተ ጋር ለመወያየት እና ሰላማዊ ሀሳቦቻችሁንም ለመነጋገር ስለዚህ ህዝብም ስለሚገደኝ እንጂ ዋናው እኔ ፐርፐዜ የመገዳደል እና በመጠመንጃ በመተራረድ ላይ የሚተመሰረተ ፖለቲካ መቆሚያው መቅረብ አለበት እና አስቆም የሚል ነው። በሀሳብ ደረጃ የወሎ ክልልነትን እፈልጋለሁ የሚል የፖለቲካ ድርጅት ከመጣ ይህንን መወሰን ያለበት አያና አይደለም፣ ወይም የወሎ መብረቅ ወይም አንቺ እህቴ አይደለሽም። ይህን መወሰን ያለበት ወሎ ውስጥ ያለ ህዝብ ነው በሚል የሚቆጠር ወጥቶ አይ እኛ አንፈልግም፣ በዚህ ክልል ነው ወይ በዛ ክልል ነው የምንኖረው፣ አያስፈልገንም ካለ አያስፈልገንም። እውነት ጥሩ ሀሳብ ነው፣ ማለፊያ ሀሳብ አመጣችሁ። ይሄ ያስፈልገናል፣ የራሳችን ነገር ቢኖረን የተሻለ ባህላችንን፣ ታሪካችንን፣ ካልቸራችንን የምናሰፋበት ኢኮኖሚ ተጠቃሚነት የሚኖረን በልማት ተጠቃሚነት የሚኖረን ይሄ ነው እና ይህን እንፈልጋለን ካለ ደግሞ ማንም ሰው ፊቱ ሊቆም የማይገባ የህዝብ ውሳኔ የሚከበርበት ዲሞክራሲ ማለት ዴሞስ ክራቶስ በግሪክ አይደል፣ ፓወር ቱ ዘ ሜኒ ለብዙሃኑ ኃይል ይገባል ማለት ነው። እና ለብዙሃኑ ኃይል የመስጠት ከሆነ ጦር መሳሪያ የሌለበትን ማንኛውንም የህዝብ መፈቃቀድ ያለበትን ትግል እደግፋለሁ በሉና ህዝብ ይወስንላችሁ ባይ ነኝ ነው። መቼስ አጭር መልስ አላውቅም፣ ፖለቲከኛ ተጠይቁ። አመሰግናለሁ፣ በጣም እንዲገባኝ አድርገህ ስለመለስክልኝ አመሰግናለሁ። ወሎ ኢትዮጵያ ጥያቄ አለ ሁሉ ይገባል ማለት ይገባል ማለት ነው። ድምጽ ተጠኛለ ማለት እሺ። በጣም እናመሰግናለን አያና። ቅድም ያልከው የዶክተር ምስጋናውን ቴሲስ በደንብ ከአንድ ወር በላይ በደንብ አይቼው ነበርና እሱ ላይ የሚያስረዳ አንድ እንትን አለ። በተለይ አምባሳደር ዊልፍሪድ ቴስገር ካስቀመጡት ሌተር ጋር ተያይዞ የወሎ ኢኮኖሚካሊ በጣም አከርካሪው ሊመታና ወደ ረሃብ ወደ ችግር ለገባበት እንዲሁም እስካሁን ድረስ በክልሉ ስደት እና ኢኮኖሚው እንዳያገግም የሆነበት ሚንስም ዋናው ፖይንቱ እዛ ጋ ይመስለኛል እንደኔ። እና እስቲ አንተ እንዴት ታየዋለህ? ቆይ ቀጣዩን እንትን እንለዋለን። ያ ባይ ዘ ዌይ ፖለቲካል ማርጂናላይዜሽን አት ኢትስ ኮር ኢዝ ኢኮኖሚክ ማርጂናላይዜሽን አይደለ? ማንኛውም ፖለቲካ አንድን ህዝብ ሀብታም እያደረግከው ልታገለው አትችልም። አንድን ህዝብ እያበለጠከው እያሟላህለት ፍላጎቶቹን አሟልተህ አታገለው። የማግለል መጀመሪያውም መጨረሻውም ማደህየት ነው። በመሀይምነት ውስጥ እንዲቆይ ትምህርት እንዳያገኝ የኢኮኖሚ ተሳታፊነቱ እንዲወርድ በታሪክ ውስጥ ያለው ተሳታፊነት እንዲወርድ ስታደርገው ማርጂናላይዝ አደረግከው ይባላል አይደለ? ማርጂናል እና አታምነውም ማለት ነው። አንድ የመንግስት ስትራክቸር የሆነ ነገር የሚያደርግ ከሆነ ስራ የሚያሰራክ ሰዎች የሚቀጠር ከሆነ ኢንቨስት የሚያደርግ ከሆነ አይ እነሱማ ይላል ኦሮሞዎቹ ናቸው ይላል። አይ ለክልልህ በቃ ከኦሮሞ ከሆነ ስጠው ደግሞ ካልክ አይ ክልሌንማ እንደዚህ አላሳንስም ቆርሼ ይልሃል። ስለዚህ ማርጂናላይዝ ያደርገዋል ማለት ነው። ወይ አይለቀውም ወይ አይይዘውም ማለት ነው። እንዲይዝ አድርጎ ያደህየዋል። ማርጂን የሚለው ቃል ራሱ ጥግ ማለት ነው። ጥግ ያስይዘዋል ማለት ነው። ጥግ ስታስይዝ ደግሞ በፖለቲካም በኢኮኖሚም ነው እና ኢኮኖሚክ ኢምፓክቱ በጣም ሰፊ ነው፣ የሚታይ ነው፣ ቪዚብል ነው። ካለው ሪሶርስ አንጻር፣ ካለው ለመሬት አንጻር፣ ካለው ከፍተኛ የባህል የታሪክ ሊጎበኙ የሚችሉ ቦታዎች እሱ ተው ኢትዮጵያ ውስጥ ያለም እንዳለ የአንዱ ክልል ሪሶርስ ያኖረናል። ግን በዛ አንጻር ካለው ቦታ አንጻር ወሳኝ ቦታ ላይ ተቀምጦ
ዲስአድቫንቴጅ የመሆን ነገር ይታያል ከማርጂናላይዝድ አንጻር። ሶ እስማማለሁ። ባይ ዘ ወይ ምስጋናውን ቲሲስ በደንብ ማንበብህ ደስ ብሎኛል። ሌሎች ሰዎች እኔ በአማርኛ ተተርጉመዋል ታውቃለህ? መተርጎም ያለበት ነገር የተረጎምን እንደውም ለማካፈል ሞክረናል። እኛ በግሩፕ ሼር እያደረግን ነው እየተረጎምን። የመጀመሪያ እውነቱን ንገረኝ ካልክ ማንቃት ነው የኦሮሞ እንግዲህ ይህንን የሚያክል የኦሮሞ ህዝብ ትግል የዛሬ 50-60 ዓመት አካባቢ ሲነሳ ከመሬት እንዳይነሳ የነበሩበት ትልቆቹ ቻሌንጆች መካከል ራስን የማሳወቅ የሰውን አእምሮ ማንቃት ነው ትልቁ ነገር። የነቃ ሰው ብርሌ ከነቃ አይሆንም እቃ ነው። የነቃ ሰው አይገዛም። የነቃ ሰው አይበደልም፣ አይጨቆንም። ብዙ ጊዜ ከዚህ በፊትም ከሌሎችም እንደዚህ በተለይ በብሔር በቁጥራቸው አነስ ያሉ ግን ትግል ውስጥ ያሉትን ሳናገር ይህንን ነው የምላቸው። ምን አታገለ ቁልፍ ያለው በር በመታጠፊያው በኩል ለመክፈት መሞከር ማለት ነው። ቁልፉን አስገብተህ ተረክም አያደርግም፣ ይከፈታል በቀላሉ።